إثيوبيا أقبرو مزنا يتعلى تشومري سلام تنيستلين ودي إثيوبيا ويان يزارست على بيت سوج أملو ألم يمتقينو أتون رمو تبامولي بلولك زيابير سم دم سنبتا تشو انديتنا تشو هلو سلام سرا نرو تينا بالا تشو بدخلو ملكامنو እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር በቸርነቱ ይጠብቅልን አሜን። ዛሬ አዲስ መልእክት ይዤላችሁ መጥቻለሁ። ኢትዮጵያ በግብሩ መስና የጣለችው መሪ በሚል ርዕስ ማለት ነው። ወቅታዊ የሆነ መልእክት ነው። እስከመጨረሻው አዳምጡት። ብዙ መልእክት አለው። አብቀው የነበረችው ሀገሩ አሳልፋ ሰጥቷለች። መቀመጫ መቆሚያ መሄጃ አጥቷል። ስለሌላም አንዳንድ ስላባቶቻችን ብዙ መልካም ደስ የሚያሰኝ ነገር ነግራችኋለሁ። ብቻ እናንተ ከኔ ጋር በትግስት አብራችሁን ቆዩ። ኢትዮጵያ ኮመርስ ከሽውጥ ከተለያየ በቴክኖሎጂ ከተዘጋጀ ጥቃት መሪውን ጠብቀው ነበር። እሱ ግን ሸነገላት፣ አታለላት፣ ሸወዳት። እሷም አይታ አይታ ይመለሳል ብላ ጠበቀችው። አልመለስም ማለት አልመለስም ካልክማ እስከዛሬ ይበቃል ብላሷም ካም በኋላ አንተን ስበቀል ብታገኘኝ እንጂ ልደግፍ ልጋርድ ድንኳን ለሆነ አንከናኝም ብላሰናብተዋለች። ይህ ያባቶቻችን ቃል ነው። በበራህ ይወደቁት ድምጻራዊቱን ግርማ ሌሊቱን ታግሰው ስለኛ በጸሎት የሚተጉት የነሱ ያባቶቻችን መልእክት ነው። ይህን አይደለም። እናንተም የከበራችሁ የተወደዳችሁ እህት ወንድሞቼ፣ እናት አባቶቼ፣ ወዳጅ ዘመዶቼ፣ በተለያየ መንፈሳዊ በሆነ የበረከት ስራ እየተሳተፋችሁ ያላችሁት ገዳማትን ለመርዳት የማይታክታችሁ ጧሪ ቀባሪ የሌላችሁን እናት አባቶች ልብስ እየገዛችሁ የምታለብሱልኝ፣ በእናንተ ምክንያት እኔ ምርቃን የማገኝ ብቻ ባላችሁበት ሁሉ እግዚአብሔር አምላክ አስፍድለው ለዘይት ቀነይ ይላልና ላገለግለ ደሞዝ ይገባዋል ማለት ነው። እናንተም በጎ መልካሙን ነገር ታደርጋላችሁና በጎን ነገር እግዚአብሔር ያድርግላችሁ ያድርግልን። እኔም ማንግዳ እንደዚህ ለእናንተ መልኩትን አቀርባለሁ። የምታምኑት ደግ ልብ ያላችሁ መልካሙን ነገር ታደርጋላችሁ። አባቶችም ደስ ይላቸዋል። እጣን ጧፍ ዘቢብ ያጡት ገዳማት አድባራትም አንድ ጊዜ 10 ኪሎ 5 ኪሎ የሚሆን ሲሄድላቸው ለብዙ ጊዜ ስለሚሆናቸው ደስ ይላቸዋል። ከተማው ላይ ማንገዳ ያየነው አይደል? ከቤተ ክርስቲያኑ ገብቶ ዙሮ ሲሸጥ ሱቅ ላይ ያየነው ነው። የምትከብሩበት ስለሆነ አሁንም የሚቻላችሁ ተሳተፉ። እኔም ብዝም ካሁን በኋላ ከዚህ ዩቲዩብ ላይ የመቆየ አይመስለኝም። ትንሽ ኔትወርክ የሌለበት ቦታ ላይ ስለመገባ መልካም የሆነ ሐሳብ ያላችሁት ወንድሞቼ ኮሜንት ላይ ጻፉልኝ፣ አድራሻ ሰጣችኋለሁ። አሁን ቀጥታ ወደ እለቱ መልእክቴ ልሄድ። በትግስት አዳምጡኝ። እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ በግብሩ መዝና የጣለችው መሪ። ኢትዮጵያ ቅድስት ሀገር፣ ጥንቷ ረቂቅ የሆነ የአዳም ሀገሩ፣ የመልከ ጼዴቅ ምድር፣ የነ ዮቶራ ሀገር፣ የሰባ ሰገል ምድር። ይቺ ቅድስት ሀገር
በሌላው ዓለም ኃያል የሆኑ ሀገሮች ሁሉ ጥበቧን ለማድነቅ አይደፈሬነቷን ለማድነቅ ባህር አቋርጠው ወንዝ ተሻግረው ኢትዮጵያ ድረስ መጥተው አድንቀው ይመለሱ ነበረ። ኢትዮጵያውያንም በሌላኛው ዓለም በሚንቀሳቀሱ ጊዜ ኢትዮጵያዊ በመሆናቸው ብቻ ይከበሩ ነበረ፣ ይፈሩ ነበረ፣ ይታፈሩ ነበረ። ሁሉም ይሰግድላቸዋል፣ አክብሮ ይቀበላቸው ነበር። የዛሬን ያርገውና ታዲያ አሁን ያለው መሪ ኢትዮጵያ አሳልፋ ሰጥቷለች። ምንም አይነት ረዳት የለው። ከጠገቡ የቆመውን ድሮም ማያምንም ነበር። አሁን ግን ማንንም ማያምንም። ሰውየው ሰው እንዳይመስላችሁ በቃ የሆነ የሚያውከበክብ ነገር ገጥሞታል። ሀገሩ ትተዋለቻ። እሱ እኮ የበቁትን ሳይቀር ያሳሳተ ማለት እኮ ነው። የስላላ መንገዱ ከባድ፣ በልቡ ክፋትን እያመነጨ ዘረኝነትን በተግባር እየተከለ አንዱን ከአንዱ ማስፈለጡን በእውነት እየኖረው ፓርላማ ላይ ቁጭ ብሎ ወንበሩ ላይ ቁጭ ብሎ መንበሩ ላይ ተዘፍስፎ፣ አዎ ምን ይላል? ደግ የሆኑ ኢትዮጵያውያን የሚወዷትን ያችን ኢትዮጵያን ስሟን ይጠራል። ነቢይ እግዚአብሔር ዳዊት እንዲህ አለ፣ ሰላመ ይትናበቡ ምስለ ፊጾሙ ወእኩይ ውስተ ልቦሙ ይላል። በዚያን ጊዜ የሚመጡ ባለስልጣናት፣ ሀያላን የሚሉ ልዑላኖች በዓለም ሁሉ አለን ከኛ በላይ ስልጣን የለም የሚሉ ባለሀብቶቹ፣ ባለስልጣኖቹ፣ ቆራጭ ፈላጮቹ በህዝቡ መካከልና በጉባኤው መካከል ባፋቸው ስለ ሰላም ያወራሉ፣ ስለ ሰላም ይነጋገራሉ። ሰላም መሆን አለበት፣ ጦርነት አያስፈልግም ይላሉ። ወእኩይ ውስተ ልቦሙ፣ በልባቸው ግን ክፋትን፣ መሰሪነትን፣ ህዝብ የሚጠፋበትን፣ እርስ በርስ ህዝቡ እንዴት ማለቅ እንዳለበት፣ ዓለም ሰላም እንዳያድር ይመክራሉ ክፋትን ይላል። ልክ እንደዚሁ እዩ፣ ሌላኛውን ዓለም ተመልከቱት። ከኛ በላይ ሀገር የለም የሚሉት እነ አሜሪካ፣ እነ አውሮፓ፣ የእስያም ክፍል ሊሆን ይችላል ሌላኛው፣ አፍሪካም ቢሆን ሌላ በሀገራቸውም ሆነ በሌላ ሀገር ውስጥ ጣልቃ ገብቶ ህዝብ እንዲበጠብጥ መንግስታዊ ባልሆነ ድርጅት ሁሉ ጦረኛ እያሰለጠኑ በአንዲት ሀገር ላይ ትንሽ ኮሽታ ከተፈጠረ አንዱንም በመደገፍ ሌላ ውድመት እንዲከሰት ያደርጋሉ። በዚህ ጊዜ ሴቶች ይደፈራሉ፣ ህፃናት በህፃንነታቸው ይቀጫሉ፣ ባልቴቶች እየተደፈሩ እየተራገሙ ያርፋሉ። ሽማግሌ እያነባ እያለቀሰ ልጁን መርቆ በሚሞትበት ጊዜ እያለቀሰ እያነባ የጥላት መከራን እያየ ይሞታል። ይህ ሁሉ የሚሆነው እኛ ከሌለን ዓለም ሰላም ሊሆን አይችልም በሚሉ በልባቸው ክፋትም በሚመክሩ መሪዎች ነው። ስለዚህ ወገኖቼ
إثيوبيا بغفرو مزنا يتعالجو مري يهنو أونتم بغفر يمزنا جمت تلاجو بسو تشالو إثيوبيا بجايد اللجم تنسايسيون نزع يمتوتو ليلانيو عالمم من نزع يوتال بسلام يمي النور بتكزي يمتال كن يعكزي يمي هونو سلام اللم يفلقوت لا سلام هويان بلباتشو كفاتل لليل لباتشو نونجي عند نقستاتو بافاتشو ملكا ملي يتنقرو بلباتشو كفاتل لم يمكروت عيد اللم سلزيل الناس طول لنتنقك يكبانال يسو بدل تقومان كمتفات اقزيابي يسورن بغزات ياتاتشنا القسنا انفتن ودملاك نملسن اقزيابي يفكا دلن اقراتشنا مسلامان يفات دلن سو يون دو دك اوكوت اون مزين تنيالالو يتوبيه راسو ايون اجزي سلالاتن عند نقر لنقراتشو يتشاغر يالا نقستات نوراتها وقالش نقص سينور زملا او نقص اللي يالكواتشو عدلهم يومري تابلو بونا كل كلي ميمات ام يوكرو او توش جنجا يوشناتشو نقركن قدستاغر يتوبيا دكمو اقزيابي هيرن يمت تاملك حاجر نات مالت ህዝቦቿ ለአምላካቸው የሚገዙ ስርዓት ያላቸው ነገዳቸው የጠራ የታወቀ ስብጥር የሌለበት የተሰደረ ማለት አንጓ አንጓ አለው ያምራል የነብር ቆዳ ይመስላል ለዚህም ውበት ደምግባት እንደሆነ نبيو إرمياس باتنويت إرمياس لاي إثيوبياوي ملكون نبرجن قرنتو نايلو ودم على إثيوبياوي ملكون على ينبر ملكو بزونو إتشكور قرنو ኢትዮጵያውያንም አፍራታቸው ብዙ ነው ግን አንድ ነገር ሆነው ይኖራሉ መልኩን አይለውጥም አለ ባንድነት ማጌጥን ባንድነት ኃያል መሆንን ስራት ለሚያውቅ መሪ ነብር መልኩ ሲያዩት እንዲያስደስት ያንዱ ባለ ካንዱ ባለ ሲታይ او للبدس ياسني لاين يامار يتودد يدمك يمير بحال يالاچو حزبوچ مالتنو تادا يزندو كفايوچ ياوريو ملكتنيوچ ينن حيالنت كبر وبت يما يفلقوت كاندو ينفر قدالاي بزو سملت فوبت نفرو نقنت عطلو اندتا كلا نفسو سيوت عاسقو اللي جرسوت إتوبيا نم انديليا ترقوات إتوبيا ويانم انديليا بالون لزمنات يدسو قربن ይዘንዶ አበጋዞቹን ሲራ የኛው ባንዶች በእኛ ላይ ያዘውታል እኛንም መከራው አቃጠለን አያቶቻችን አያውቁትም በየወሩ በሲንቀሳቀሱ ይመሽብናል የት እናድራለን አይሉም ነበር ብቻ ብራንዳ ይሆን እንጂ መንደር ካለ
كانوا نتقلن نميلوت قوانقوان نوكم بلوايج أنكو منبر زاريكن سو بمان النتو كفوتا بوتان دين كساكس ارسو برسون ربلالا يمكروت انفيت درسو اساتو كلو بيجبيتو يفلا كلي يفسس كسر يفلا وندم وندمون يكلوهال عندو عندو نيغوريت ملكتوهال يتكفلو كل الهلو يتوبيو يانجز تعير اللم يتوبيو يان يتنتوي وبت يتنتوي بهر يتنتوي مقلج عالاتشو يامان ننتاتشوم يملسال يفرنج شلمات يفرنج نوبيل لماغنيت هزواتشون يشتوت باندوشم واغاتشون ياغن يارلو سماتشوم عند عسكري ناتشو عند سون نتاتشو كتاتش كبرا لنجي بلايك ويم وكنياتهم بزمناتشو ناكو ايو ليلو يشلو يهونال كن يونت سمسلال هونا عيكو ايم عند مساليل انقراتشو بقرو وياني نوسادوت درقنم نوسادوت درگ به نگران چلیت لگ تاریکالو. یلون تو دننا کار مرانی اصولت. ویا یو چما تو. بعدی سهاب بمن بمن بزوس میجسیمو. بزن اگر سرتون پره. نزین یو چو تا دکو. یانن غلاسم قلب تو تیاد رگو تالوت. تاک آمی میلم. لمن بيتافاي ميكبو سم سلوانا يوشت سم سلوانا ينزي منقن دزونا ميهونو يمايت افاسم من دينوري يمايت افارق نتا عادرق هلون بلتاچو هايلا ماريام دسالي اكمان نسي بلو ششي مان ينكوال تببن يهون انجي يلان يو بدفرت مان نالبي بيل አባሳቱን ያስተረቃቸው ያመጣቸው ለካ ህዝቡን ለመስለብ ነው ዲያብሎስም ሚካኤልን የሚወድ ወዳጅ ከሆነ ድርሳየን ሚካኤል የሚጸልይ ከሆነ ያጠቀው ሲፈልግ እኔ ሚካኤል ነኝ ብሎ የብርሃን ልብስ ለብሶ እንዲገለጽ ኢትዮጵያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንም ሊያጠፋ ሲፈልግ እኔ ሰላማዊ ሰው ነኝ ብሎ አቡነ መርቆሪዮስን ከአሜሪካ አስመጥቶ ኢትዮጵያ ውስጥ ሲያስቀምጥ የኛዎቹም ይህ በመሆኑ ካባ ተደፍቶ ወንጀል ተሰጥቶ ተሸለመ አስመሰዩ ይሁዳው كادو اگر گن کزی لی ببکاتم جمی بلتون ین اباتو چن متچت ایون پینجی یکر یبلون ین اباتو چن ننتم یکر بلون ایتون دمو چی انی حاج اتن یا بلاتینا بدلن یاس آنن گن حیمانو تن دلیل لو یوکو نبر حیمانو تی یلیل لو اکوانا شلماتهم مستت يالبتنا قرم يستو يتشالال بيتا كريستيانا حافتام سندو مبيت سلونج مستتو قبتالج يمتسأل يوم إلا اللم لسولج لدما نفسو لونزولو لارويتو لونو ناتادا ያሲ ዘጋጅ መሆን የነበረበት ከላያችን ላይ ወጥቶ ሸንቷል ሲኖዶስን ሁሉ በጥብጦታል ብዙ መከራ ሁሉ የመጣው የማይሆን ቦታ ተሰጥቶት ነው ፍጥ እንድል ተፈቅዶለት ግን አሁን ኢትዮጵያ ፈርጣለች ደስ ይበላችሁ በእውነት ደስታችሁን ልልብላችሁ እንዳትገልጹ
እግዚአብሔር ጊዜው ደርሶ አሳይችን እኛ የምንረዳበት ጊዜ ያ ነው እንድናየው ማለት ነው ማለት ነው ያለባችሁ ለምን ብትሉ የዛን ጊዜ ሽልማት ከተዘጋጀ የተለያየ ምን መዘጋጀት ከወንጌሎች የሆነ መዘጋጀት የሚችል ነገር ነበረ ያንም አድርጎ የቤተ ክርስቲያን ልጆች በሆኑ በጨዋ ልጆች ነበር ሽልማቱ መሰጠት የነበረበት በጳጳሶች አልነበረበትም ይህ እኮ ራሱ እኮ ሌቭል እኮ አለው ከመንግስት ራሱ ቤተ መንግስቱ ሰው ደርሶ እንትን ቢል እንደዛ ሄዳል አይሄድም የሃይማኖቱ ተከታይ ቢሆን ግን ይቻል ነበር የመጀመሪያውን እኛንም ጥፋት ከአባቶቻችንም ከሁላችንም የነበረው መምታታት ነው ግን ሕያው እግዚአብሔር በሚያውቀው ብዙ ጥበበኛ የሆኑ እግዚአብሔር ልቦናቸውን ብሩህ ያደረገላቸው እንደመጣ እውነቱን የተናገሩ ሁሉ ሲጨፍር ሲሰለፍ ሲያወራ ሲናገር በፍጹም የሚሉ የማውቃቸው አሉ የተሰደቡም ጥፊም የተነሳባቸው አሉ አሁን እነዛ ከብረዋል አሁንም ዘመዶቼ በተለያየ ቦታ ሆናችሁ በተለያየ ዓለም ሆናችሁ በምትኖሩበት ነገር ሁሉ አዲስ ለመጣ ነገር አድናቂ አጨብጫቢ አትሁን አንሁን ለምን ቢባል አይተን በፍሬው ነው ማመስገንም መጥላትም ያለብን ነገሌ ስላሉ ብላችሁ አትበሉ ራሳችሁ ማስተዋል የሚችል ልቡና አላችሁ ማስተዋል የሚችለው ልቡና እግዚአብሔር ለሁላችን ሰጥቶናል ይህንን ደግሞ ልቡናችን አስተዋይ እዝነ ልቡናችን ሰምቶ እንዲይዝ አይምሯችንም መልካሙን ነገር እንዲዘግብ እንዲያደርግልን ደግሞ ወደ እግዚአብሔር መጸለይ እመብርሃንን መማጸን እግዝእትነ ማርያምን እሷን የያዘ ሰው እኮ አይወድቅም ቢወድቅም ወድቆ አይቀርም ይነሳል መብርሃን ታነሳለች ከወደቁበት ብድግ ታደርጋለች ሰው የሚጠይቀን ጠፍቶ የሚረዳን አጥተን ስንንከራተት ቀኑ ሲጨልምብን ጨለማው ሲጨልምብን ብርሃን ስናጣ የምናዋየው ዘመድ የምንነጋገረው ወዳጅ በችግርን ጊዜ ከመቤታችን ጋር እንነጋገር መብርሃን እግዝእትነ ማርያም ሐዘናችንን እንደ ልብስ ግፋ መረጋጋትን መጽናናትን ሰላምን ትሰጠናለች ምክንያቱም እሷ ሰላማዊት ናት እሷ የሰላም እናት ናት መብርሃን ማለት እኮ የአምላክ እናት አምላክን የታቀፈች ጉንጮቹን የሳመችው ጡቶቿን ያጠባችው በጀርባዋ ያዘለችው ስትወር ከአምስት ቀን በማህፀኗ መላእክት እየዘመሩ ያስቀመጠችው
إلاتهم سيدرس ستي ورقة مستكنسيون بيت ليهم بذرت ولدتو أول على دوما تنكنو رحتكنو يادا ما تيات بزروا بدوما يلباتم نسيتنات نزيت نسوان يملأك تهت انت ملأك تيونج ايد اللم يقبير هاتيات يهليو هاتيات يلي اللبات مالت ايد اللم يسراتشو يسبتشو هاتيات يلم لزي من نزيت نسوان بولتو جند انجلش آلات سيتوج سيولو مازاناتشو يفتال سونتاتشو يفرسال እመቤታችን ግን አምላክን ስትወልድ እንደዚህ አይደለም። ከሰውነት ፊት የላቦዝ እንዲወጣ ያ ላቦ የወጣበትም ቀዳዳው እንደማይታወቅ እመቤታችንም ክርስቶስን እንዲሁ ወለደችው። እግዚአብሔር እሷን እናት አድርጎ የሰጠን የአባቶቻችን አምላክ ይክበር ይመስገን። አሜን። እናም ኢትዮጵያ እግብር መስና የጣለችው መሪ ኢትዮጵያ ማናት? የእመቤታችን የእግዝእትነ ማርያም የአስራት ሀገሯ የቅዱስ ጊዮርጊስ ገበዝ ሆኖ የተሾመላት ምድር እነ ገብረ መንፈስ ቅዱስ ቃል ኪዳን የተሰጣት እነ ተክለ ሃይማኖት ብዙ ቅዱሳን 34000 ኢትዮጵያውያን ቅዱሳን አንብተው ቃል ኪዳን የተቀበሉላት እነዚህስ ከተባለ እነዚህማ 34000 ቅዱሳንማ ገድል የተጻፈላቸው ታቦት የተቀረጸላቸው ቅዱሳን ናቸው። ገድል ያልተጻፈላቸው ታቦት ያልተቀረጸላቸው ቅዱሳን ደግሞ ምዕልፊታ አይላፋት ናቸው። ብዙ ማለት ነው። ታዲያ እኛ እኮ አሁን ተጠብቀን ያለ ነው ክፎቹ መክረው በኢትዮጵያ ላይ በየቦታው እንደተተከለው ሹ አይደለም ዘመዶች። እንዴት አርኪ ልንገራችሁ? የተተከለብን ሹ እኮ ቁጭ ብለን አንድ ጉራሽ እንዳንበላ፣ አንድ እርምጃ እንዳንንቀሳቀስ፣ አንድ ትንፋሽ እንዳንናገር፣ አንድ ቃል ሪያጋንንት ሀሳብ የክፎቹ ሀሳብ አፋቸው ሰላም እየወሩ ልባቸው ክፋትን እየሰሩ በተግባር የሚገልጹት ሴራ ይህ ብቻ እኮ አይደለም፣ ብዙ ነው። ግን የሚያሳዝነኝ ሁሌ የሚያስለቅሰኝ አንድ ነገር አለ። ከራሴ ጀምሮ እኛ ሁላችንም አልተመለስንም፣ አላለቀስንም፣ አልተንበረከክንም። እናልቅስ፣ እንሸነፍ፣ ለእግዚአብሔር እጃችን እንስጥ። ሰላሙ ጊዜ ይመጣል። ግራኝ አህመድ በኢትዮጵያ 30 ዓመት ነው ሊገዛ መጥቶ የነበረው። እመቤታችን ወደ አምላክ አመለከተች። የአስራት ሀገርሽ ነው ብለህ ኢትዮጵያን ሰጠኝ ይለ ጌታዬ ልጅ ወዳጅ ብላ ጠየቀችው። አዎ አላት። ባጽ የልብነት እንግዲህ ክፋስሎን ያውን ላይ መጣው። ይህ ሰውዬ ታዲያ 30 ዓመት ከቆየ 16 ሰጠኝ መሬቱ ብቻ ምን ይሰራልኛል? ሰው ነው እንጂ የመከረውን ቀን አሳጥረው አለችው።
سلاسة عمتو أسرم مستعمتو نوال عون مبران لمنات تسطر اللن ملجو عم يلين أو ببرا عودكو دمس عرويتون قرمالي ريتون يتاقسو لن يابلو سبع أغانون تنشلو تيزا يلاسو أشوا لبسو على طلعي تنغي تنترسو ساري بقلبات جو قرقسان اللو بيتيوبيا ساري بقلبات جو قرقسان اللو بأتا جون سايلقو أو ከቁምበት ያልተቀመጡ ቅዱሳን አሉ። ጸጉራቸው ከማደጉ በጣም ከመጎተቱ የተነሳ ከላዩ ላይ ሳር በቅሎበታል። የሚመገቡት ሰማያዊ መና ነው። ምድራዊ አይደለም። መላእክቱን ሲወጡ ሲወርዱ ያዩዋቸዋል። إنسو صلوتم من يعني سونال على منم يسودال قدساني مسأل ليوت لمن لو عالمنو قدساني مسأل ليوت لفترة هلونو إنياقن زمنات جنقن يالن بدقن كفونو بزر بقوانقوا إيه تكفافلو وغن اللي ما تفات إني أكل مكرامة توبنال زن ببن ساتو بلان أكتلن إيمان مسالك أهون أكسو من يأكل تاريكوي وطايالن يالي بلاني مسل يسماي كارتا يتسالبت قنت منكست سميات سيول غان نمسات يمن الراد دابت نمستر يتقلس اللاتشو نقستات يتمقدس يميسرو نقستات ميماس اوتو تبحوث طلجاتشون سايكر لداي ميماس اوتو نقستات يقصوات حقر زاري بافو إيطوبيا يهال بالبوليس كتاكتات بمتربيا ميادر كفو متعبات سوامي سوالج يسوالج إيطوبيا يسوالج محفوظيني كتا غرانيني لبلق بحايلة اللات يان ميادر غاربن يان مياسن الساق الكدان اللات قال كدان وم اندي هلال رهاب عيد فرش جغنا عيد فابش يمي بالك الكدان يمي لك الكدان كسلاسة بلغر لاتو سكي بغنيال يهلا يتو بيت ستاتنو لما يعملو تسلاك ليهون جلال لن يعلم النامنوغن كريستوس سكيمت آدرس قال جدانا يقول لمننا يهون اللنال يدرق اللنال اكزيابي هيري يكردو سانون قال جدانا يادرق اللن حقارات جنو ودى سلاموات ملس بهير لبسو يمتو عقاننت يتاسر يفلس تنتو يتوا أرتدوكسو يتواهيدو حيمانوت تملسا تنقس مالت راسوا يمرت اتشونك ابتا ميرونو نافلتا يمتك ابو نقوس ينقس يمتا أون فاتنو يدرس إنيام
رفتن الناقين بسكاننا بنفس اكزيابي يلي تراغو كمترم ياتفاو يانو تألمون ركسون منفس اكزيابي يركو الله تنغاريون ودي ايتوبيا ويانا يتوان دموشي كفيديو غارة برياتشو يكو ايهوت اني وندم ماتشو ياكوف زل فردي فتنانين ይህ ዛርስ ጠላብ የተሰኘው ዩቲዩብ ቻናል የናንተው ዩቲዩብ ቻናል ነው። ለሌሎች እህት ወንድሞቻችሁ እንዲዳረስ ሼር አድርጉት። ቪዲዮውን ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። መልካም ይሁን። ብዙ ሰው የሚማርበት ስለሆነ አጋሯቸው። እንዳቀርብላችሁ የምትፈልጉትን ማንኛውንም ነገር ጠይቁኝ። አቅርብ ላችኋለሁ መንፈሳዊና ሀገራዊ የሆነ ነገር እግዚአብሔር በቸርነቱ ከተባረከ ዘመን ያድርሰን አሜን እንዳልኳችሁ ብዙም አልቆይም ኢንተርኔት ወደማይሰራበት ቦታ እገባለሁ ያኔ ኦንላይን ላይ ምንም አንገናኝም ከዛ በፊት ግን እንዲደርስላችሁ የምትፈልጉ እህት ወንድሞች እናት አባቶች ካላችሁ ኮሜንት ላይ በትነግሩኝ አካውንት አስቀምጥላችኋለሁ መሳተፍ ትችላላችሁ ከዛም ሄደው ምንድነው ካላችሁኝ ገጠር በግሬ ተጉዞ ነው ሄደው ገዳም የጠየቃችሁ ልጆች አላችሁ ለአሜሪካ በቃችሁ መሄድ ይችላል ችግር የለውም የት እንደምትኖሩ ብቻ ነገሩኝ እኔ ነግራችኋለሁ እግዚአብሔር ከሁላችን ጋር ይሁን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን وسبحات الاغزيابير والولادي تورنجل ولمسقلو كفور آمين إثيوبيا